ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የአፕል የጽጌረዳ ዳቦ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደወሉን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። የጽጌረዳውን ዳቦ ለመስራት የሚያስፈልገን 4 ኩባያ የዳቦ ዱቄት፣ 275 ሚሊ ሊትር ለብ ያለ ውሃ፣ አንድ የሾርባ ማንኪያ እርሾ፣ አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ የቀረፋ ዱቄት፣ አንድ የሾርባ ማንኪያ ዘይት፣ 3 የሾርባ ማንኪያ ስኳር፣ 2 እንቁላል፣ 3 አፕል እና 1 ሎሚ ናቸው። በማቦካበት እቃ ውስጥ 275 ሚሊ ሊትሩን ለብ ያለ ውሃ፣ 3 የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ እርሾ፣ አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ የቀረፋ ዱቄት፣ አንድ የሾርባ ማንኪያ ዘይት፣ 2 እንቁላልና 4 ኩባያ የዳቦ ዱቄት እናስገባና እሽት አድርገን እናቦካለን። ሊጡ ኩፍ እስኪልልን ድረስ ሸፍነን ሞቅ ያለ ቦታ ላይ እናስቀምጥና አፕሉን ልጠንና ከትፈን እናዘጋጀዋለን። አፕሉን ለሁለት መሃል ለመሃል ቆርጠውና ከውስጥ ያለውን ፍሬውን አውጣዋለሁ። አፕሉን በስሱ እቆራርጣለሁ። እንደዚህ አይነት መክተፊያ ወይም መቆራረጫ ከሌለ በቢላም ቢሆን በስሱ ቆርጠን መጠቀም እንችላለን። አንዱን አፕል በዚህ መልኩ በስሱ ቆራርጫ አዘጋጅቻለሁ። የአፕሉን ከለሩ እንዳይቀየርብኝ የሎሚ ውሃ እናደርግበታለን። በመጥበሻው ላይ ዘይት አድርጌበታለሁ። አፕሉን አድርግና ትንሽ ለብ ለብ አድርጓለሁ። አፕሉ በቀላሉ እንዲጠቀለልልን በስሱ በጣም ሳናበስል እሳት አስመትተን ለብ ለብ እናደርጓለን። አፕሉ በቀላሉ እንዲጠቀለልልን በዚህ መልኩ መጥበሻ ላይ አድርገን ትንሽ ለብ ለብ ማድረግ አለብን። አለበለዚያ በመንጠቀልልበት ሰዓት ሊሰባበርብን ይችላል። የምጋግርበት እቃ እንዳይዝብኝ በዘይት ስፕሬይ ዙሪያውን እቀባዋለሁ። ሊጡ ኩፍ ብሏል። በጠረጴዛ ላይ አድርግና ለሁለት እኩል ቆርጣለሁ። አንደኛው ሊጥ ዳምጬ አስተካክለዋለሁ። ዳምጬ አስተካከልኩት ሊጥ 5 ቦታ በቁመቱ ቆርጣለሁ። አምስት ቦታ የቆረጥኳቸው ሊጦች እያንዳንዳቸው 2 የአፕል ጽጌረዳ ነው የምንሰራባቸው። ሊጡ ላይ ከበሰለው አፕል ጫፍ ጫፉ ላይ አደርግና ሊጡን ከታች ወደ ላይ አፕሉን ሳልሸፍን አጥፈዋለሁ። ሊጡን ከጫፍ ጀምሮ እየጠቀለልኩ
እየጽጌረዳ ቅርጽ እየሰጠው ለሁለት እኩል መሃል ለመሃል ቆርጣለሁ። የአፕል ጽጌረዳውን ዳቦ በማበስልበት እቃ ላይ በዚህ መልኩ አስቀምጨዋለሁ። ኦቨኔን 350 ወይም 180 አድርጌ ለ30 ደቂቃ አበስለዋለሁ። የአፕል ጽጌረዳው ዳቦ በ30 ደቂቃ ውስጥ ይሄን ይመስላል። ቆንጆ ሆኖ ነው የበሰለው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ጣዕሙም ልዩ ነው። ከዳቦ ደግሞ ቀየር ለማድረግ ምርጥ የሆነ አሰራር ነው። ሞክሩት፣ ትወዱታላችሁ። ይሄን ይመስላል ምርጥ የአፕል ጽጌረዳ ዳቦ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።